የወራዊ ክፍያ የግል ስራ የንግድ ተቋም የገንዘብ ሚኒስቴር ጽፈት ቤት የገንዘብ ድጋፍ ለማድረግ ያዘጋጀውን ፕሮግራም እናስተዋውቃችሁ። በመገለል ላይ የለነበሩ ለወራዊ ደሞዝተኞች ላላቸው ሰራተኞች አገሪቱ ክፍያ ታደርጋለች። የግል ስራ ለሚሰሩ የክፍያ ተሳትፎ ለቀን እስከ 570 ሸቀል ነው። በተሻሻለ ሁኔታ በአገሪቱ ዋስትና የሚሰጠው ብድር ይቀጥላል። የንግድ ባለቤቶች መልሱ የተባሉትን ድጎማ እስከ ነሐሴ 2023 ዓ.ም ድረስ ክፍያውን በመከፋፈል መክፈል ይችላሉ። የክፍያውን ወቅትና ለግብር አሰባሳቢ ግብር ኃይል የሚደረገው ሪፖርት ማሻሻል ለመንግስት አገልግሎት ለሚሰጡ ዘግይቶ በመክፈል ፈንታ ወዲያውኑ ይከፈላል። ለሆቴሎች በድምሩ የ150 ሚሊዮን ሸቀል ድጋፍ ይሰጣል። ለቱሪዝም ድርጅቶች ክፍል በድምሩ 60 ሚሊዮን ሸቀል ድጋፍ ይሰጣል። ላስጎብኚዎችና እንደ መመሪያዎች ዝርዝር መሰረት እርዳታ ይሰጣል። ለባህር ዘርፍ በድምሩ 90 ሚሊዮን ሸቀል ድጋፍ ይሰጣል። ለተጨማሪ መረጃና አዳዲስ መረጃዎችን ለማግኘት በገንዘብ ሚኒስቴር ጽፈት ቤት ድረገጽ ታገኙናላችሁ። ግቡ ያዋጣችኋል።